Oh, hallelujah. Oh, hallelujah. I wonder more underlines and the islands. Let's wow when the mansion shrieks and lay the land. So wow when you touch and knees and go yelling. If I back. ኢየሱስ ክርስቶስ ሆይ አሁን ከዛሬ 2000 ዓመት በፊት ለኔ ለእህቶቼና ለወንድሞቼ ነው ጀርባህን ተገርፈ ደምህን እንዳፈሰስክ እናምናለን። ነው እግዚአብሔር ሆይ ጀራት ተፈሰሰው ያ ያንተ ደም የኔና የወገኖቼን ቁስል ፈውሷል። እግዚአብሔር ሆይ ደግሞ ይህንን ለመታሰቢያ አድርጉት ብለን ጽዋውን አንስተን እንደሰጠ እግዚአብሔር ሆይ እናምናለን። ዛሬ ደግሞ ይህን የሰጠኸውን ስርዓት ለመታሰቢያ እንዲሁ እስክትመጣ ድረስ ሞትህን እንድንናገር ትንሣኤህን እንድንናገር ዛሬ ያንን እንወስዳለን። ዘላለም አምላክ እግዚአብሔር ሆይ ያኔ ተገርፈ እነሆ በመስቀል ላይ እጆችንና እግሮችን በምስማር ተወግተህ አንጠባጠብከው ደም እግዚአብሔር ሆይ ዛሬ ለመታሰቢያ እኔና ወገኖቼ እንወስዳለን። ይህንንም ደግሞ ስርዓት አድርገህ የሰጠኸን አንተ ነህ። ራስህን ቆርሰህ እነሆ ደምህን አፍስሰህ የሰጠኸን ጌታ ስምህ የተባረከ ይሁን። ስምህ የተባረከ ይሁን እግዚአብሔር ሆይ በዚህ ውስጥ ደግሞ ሊያቆመን የሚችል ጸጋ የመንፈስ ፍሬዎች ሞትህን እንድንናገር የሚያደርጉ እስከ ምጽአት ድረስ ያንተን ታላቅነት እንድንናገር የሚያደርጉ የመንፈስ ኃይል ሁሉ በዚህ ውስጥ እንደሚያልፍ እናምናለን። የዘላለም አምላክ እግዚአብሔር ሆይ ለእኛ ፈሰስከው ደም በማመን ስለኛ የፈሰሰውን ደም በማመን የሰጠኸውን ስርዓት በማመን ነው እኔና ወገኖቼ ዛሬ እናደርጋለን። በጌታ በኢየሱስ ክርስቶስም ይህን ስርዓት እናደርግ ደግሞ ገብቶን አውቀን ሞትህን ልንናገር ለእኛ ለቆሰል ልናወራ እንዲህ ሞቶ ኢየሱስ አዳነን ልንል እንዲህ በደሙ ኃጢአቴን አስወገደው ልንል ይገባልና ለዚህ ምስራች ከዚህ በኋላ አፋችንን እንድትከፍት በኢየሱስ ክርስቶስ ጸልያለሁ። ጌታ ሆይ ይህን በማመን ስርዓትን ሁላችን አብረን እናደርጋለን። ከደምህ ጋር ኅብረት ያለውን ጽዋ እንወስዳለን። በዚህ ሁሉ ውስጥ እግዚአብሔር ክብሩን አንተ ውሰድ በኢየሱስ ክርስቶስ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። አሁን ሁላችንም ጽዋውን አንድ ላይ እንወስዳለን። We're going to chat with you today.
ጌታችን ተወገደች ጌታ ሆይ ተነስ ጋር ገና እናመሰግናለን እንደዚህ ይላል ወገኖቼ እግዚአብሔር ቃል የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም አሁን በማለት እንደነሳለን አሁን አለው የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ህብረት ያለው አይደለም አሁን አለው ሃሌሉያ አንድ ጊዜ እልል በማለት ጌታን አመስግኑ Oh, hallelujah.